ጤና ይስጥልኝ እንደምናችሁ ተስፋ ነኝ። ዛሬ ዲስከስ የምናደርገው ስለ ፊልድ ኢስታብሊሽመንት ማኔጅመንት ፕራክቲስ ኦፍ ኮፊ ቲ ኤንድ ስፓይስን ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትሆኑ ጋብዛለሁኝ። እንግዲህ እነዚህን ሶስት ሰብሎች ማለትም ቅመም፣ ሻይና ቡና እንዴት ይመረታሉ፣ ፊልድ ማኔጅመንታቸው ምን ይመስላል ብለን ስናወራ ለፕሮዳክሽን ሲስተም ስንጠቀም ወይም ደግሞ ለምርት ማምረት ሂደቱ ስንገባ ፊልዱን እንዴት ነው ፕሪፔር የምናደርገው የምናዘጋጀው። ከዛ በኋላ ደግሞ እነዚህ ፕሮዳክቶች ሃርቨስት ከተደረጉ በኋላ ማለትም ከተሰበሰቡ በኋላ በምን አይነት መንገድ ሃንድል እናደርጋቸዋለን። ምክንያቱም ለፖስት ሃርቨስት ሎስ እንዳይጋለጡ የምንጠቀማቸው ሜካኒዝሞች ምን ይመስላሉ ነው። እንግዲህ ኢትዮጵያ በጣም በከፍተኛ ደረጃ የምግብ ዋስትናዋን እየተፈታተናት ያለው ነገር አንደኛ ፕሮዳክቲቪቲ እና የፕሮዳክሽን እና ፕሮዳክቲቪቲ ካፓሲቲያችን አነስተኛ ነው። የምናመርተው ምርት ዝቅተኛ ነው። ይህ እንዳለ ሆኖ ደግሞ ምርት ከተመረተ በኋላ በከፍተኛ የሆነ ብክነት ይጋለጣል። ይህም ብክነት እንዴት አገር ነው የምንከላከለው የሚለውን ዲስከስ እናደርጋለን ሳይንቲፊክ በሆነ መንገድ። We'd start from the field establishment management practice for coffee እንጀምራለን። ቡና በጣም ኢትዮጵያ በከፍተኛ ደረጃ ለኤክስፖርት የምትጠቀመው ሰብል ነው ወይም ለግብርና ምርት ነው። So here the area to be planted within coffee must be prepared at least 1 year before the small coffee trees are planted ነው። ከአንድ ዓመት ቀደም ብለን ነው ቡናን ለማምረት ስንዘጋጅ ወይም ደግሞ ለማባዛት ለብዜት ስንጠቀም ከአንድ ዓመት ቀደም ብለን ነው የምናዘጋጀው ማለት ነው። አንደኛ ቦታውን ለቡና ችግኝ ወይም ደግሞ ሲድሊንጎቹን ከማስተላለፋችን በፊት አንድ ዓመት ቀደም ብለን ቦታውን ዝግጅት ማድረግ አለብን ማለት ነው። እዚህ ጋር ማየት ያለብን ነገር ምንድነው? 5 ፕሮሲጀሮችን እንከተላለን። There are 5 procedures to be followed. That's land preparation. በዚህ በአንድ ዓመት ውስጥ የምናከናውናቸው ተግባሮች ናቸው እነዚህ። እንግዲህ ላንድ ፕሪፓሬሽን ሲድሊንጎችን ከመበተናችን በፊት ማለት ነው። ሲድሊንግ ማለት እንግዲህ ችግኝ ማለት ነው። 5 ፕሮሲጀር እንከተላለን። አንደኛው ላንድ ፕሪፓሬሽን፣ ፕላንቲንግ ዊንድ ብሬክስ፣ ማርክ አውት ሮውስ፣ establish shade trees and prepare for irrigation ነው። ምን ማለት ነው? አንደኛ ላንድ ፕሪፓሬሽን ስንል የመሬት ዝግጅት ነው የምናደርገው። ሌላኛው ፕላንቲንግ ዊንድ ብሬክስ ስንል ከነፋስ የምንከላከልባቸውን አትክልቶችን ቀደም ብለን እንተክላለን። በጣም ፈጣን የሆኑ አትክልቶች አሉ። እንግዲህ በኢንዲጂነስ የሆኑ አትክልቶች አሉ፣ ፕላንቶች አሉ። ሲድሊንጉን ከማስቀመጣችን በፊት እነዛን ፕላንቶች መትከል አለብን። within 1 year ልክ እንደ ዊንድ ብሬክስ የምንጠቀማቸውን አትክልቶች መትከል ይገባናል፣ ቡናውን ወይም ደግሞ ሲድሊንጉን ከመትከላችን በፊት። አጠር ባለ መልኩ ስናየው ምንድነው ዊንድ ብሬክስ ማለት? ኖርማል ዴፊኒሽኑ linear planting of trees shrubs designed to provide economic and environmental and community benefits. The first objective for wind breaks is to slow wind ነው። የዊንድ ስፒድን ለመከላከል ያገለግላል። እነዚህ ሲድሊንጎች በጣም ሴንሲቲቭ ናቸው። የምንተክላቸው የቡና ችግኞች ለአደጋ የተጋለጡ ናቸው። ስለዚህ ከአደጋ ለመከላከል ከንፋስ ለመከላከል ቀደም ብለን ከአንድ ዓመት በፊት ዊንድ ብሬክሶችን እዛ ኤሪያ ላይ መትከል አለብን ነው አፍተር ላንድ ፕሪፓሬሽን። ከዛ ማርክ አውት ሮውስ ነው የምንተክልበትን መስመር ማርክ አውት ማድረግ አለብን። በጣም ዘመናዊ የሆነ የቡና ምርትን ለማግኘት ከፈለግን እንዲሁ በዘፈቀደ ከምንሰራ ሲስተማቲክ በሆነ መንገድ አንደኛ ለኢሪጌሽን እንዲያመች፣ ለፈርቲላይዘር ቡናው የሚፈልገውን የፈርቲላይዘር አይነት እንድንጠቀም አፕላይ እንድናደርግ እንዲያመቸን ዘንድ ሮው መስመሮችን ማዘጋጀት አለብን። ሌላው establishing shade trees and prepare for irrigation ነው። ሼድ ያስፈልገዋል። በጣም ደንስ ያልሆነ በጣም ጥቅጥቅ ያልሆነ የፀሐይ ብርሃን ሊያገኝበት የሚችል ግን ሼድ መኖሩን ቼክ አድርገን ከሌላውም ደግሞ ፈጣን የሆኑ እንደ ሼድ የሚያገለግሉ አትክልቶችን መትከል አለብን። ስለዚህ እነዚህ 5 ፕሮሲጀሮችን
ልንከተል ይገባል ማለት ነው። ይሄ እንግዲህ አንዱ ፊልድ ማኔጅመንት ፓርት ነው። ቡና ሲድሊንግን ከነርሰሪ አውጥተን፣ ነርሰሪ ማለት ምንድነው እንግዲህ ሲድሊንጎች የሚያድጉበት ቦታ ነው። ሲድሊንግ ማለት ደግሞ ችግኝ ማለት ነው። እነዛን ሲድሊንጎች ወደ ተፈለገው ስፔሲፊክ ኤሪያ ከመበተናቸው በፊት እነዚህን 5 ፕሮሲጀሮችን መገንዘብ አስፈላጊ ይሆናል ማለት ነው። ሌላኛው ፕላንቲንግ ፕሮሲጀር ነው። እንግዲህ እስካሁን ከፕላንቲንግ በፊት ነው ያወራነው። ሲድሊንጎችን ማሳ ላይ ከመበተናችን በፊት የምንጠቀማቸው ቴክኒኮች ናቸው። ፕላንቲንግ ፕሮሲጀር ማለት ምን ማለት ነው? የሲድሊንጎችን ወደ ተፈለገው ኤሪያ ስንበትን ወይም ደግሞ ስንተክላቸው የምንጠቀመው አንደኛው ፕሮሲጀር ፕሪፔር the whole 1 month before planting ነው። እነዚህን ሲድሊንግ ከመትከላችን በፊት እዛ የተዘጋጀ ማሳ ላይ ከ1 ወር ቀደም ብለን ነው ሆል የምናዘጋጀው ወይም ጉድጓድ፣ ለቡናው መትኪያ የሚያገለግል ጉድጓድ የምናዘጋጀው። እንግዲህ ይሄ ፕላንቲንግ ሆል 600 በ600 ሚሊ ሜትር ሳይዝ ይኖረዋል። 600 በ600 ሚሊ ሜትር ስፋት ያለውን ሆል እናዘጋጃለን። እንደገና ሆሉን ስናዘጋጅ ደግሞ አፈሩን ከላይ ነው የምናስቀምጠው። just pile topsoil on side of the hole, subsoil to other side of the hole, with mix in 2 kilogram of dry farmyard manure and 3 head of spoons about 85 gram triple super phosphate TSP የሚባለው ማዕድን መጠቀም አለብን። ከዛ ይሄን አፈር እንግዲህ ምንድነው አንደኛ ከኤ ማኑር ስንል ጀስት እኛ የምናዘጋጀው ፋርሚንግ ማኑር ማለት የተለያዩ የብስባሾች የአኒማል ዌስት ፕሮዳክቶችን በአንድ ካጠራቀምን በኋላ እነሱ ልክ እንደ ፈርቲላይዘር ነው የሚያገለግለው። ይሄ ናቹራል ፈርቲላይዘር ነው ማለት ነው። ከዛ ጋር ቀላቅለን ነው የምናስቀምጠው። ይሄ እንግዲህ ከ1 ወር በፊት የሚደረግ ፕላንቲንግ ፕሮሲጀር ነው ማለት ነው። እዚህ ጋር ምስሉ ላይ እንደምንመለከተው ይሄን ይመስላል። ጉድጓድ ይቆፈራል። ከዛ በኋላ እነዚህ ፋርሚያርድ ነው። እዚህ ጋር እንግዲህ እቺኛዋ የምታመለክተው ፋርሚያርድ ማነርን አፕላይ ያደረግን ነው ማለት ነው። በደ ሶይል አፈሩን እዚህ ላይ እንበትነዋለን። ይሄን አፈር ደግሞ እዚህ ጋር አቀድም የጠቀስናቸውን እንትኖች 85 ግራም ትሪፕል ሱፐር ፎስፌት TSP እንጨምራለን። ይሄ በጣም ሳይንቲፊክ የሆነ የቡና ፕሮዳክሽን ሲስተም ነው። ከዛ በኋላ ከተከልን በኋላ እንግዲህ ዴይሊ ውሃ እናጠጣዋለን፣ ረጌት እናደርገዋለን ማለት ነው። ረጌሽን ሲባል ውሃ ማጣት ማለት ነው። ቡና በተፈጥሮ ወይም ደግሞ ባዮሎጂካሊ በጣም ከፍተኛ የሆነ ውሃ ይፈልጋል። ፕላንት ከመደረጉ በፊት ፕላንት ከተደረገ በኋላ ያ ፕላንት ውሃ ማግኘት አለበት። በትክክል ሪጌት ሊደረግ ይገባል ማለት ነው። እንግዲህ በዚህ ሜካኒዝም ነው የምንተክለው ማለት ነው። ምስሉ ላይ እንደምንመለከተው ፕሮሲጀሩን በትክክል አስቀምጦታል። ሌላው ፊልድ ማኔጅመንት ኦፍ ያንግ ካፊ ትሪ ነው። ፊልድ ማኔጅመንት ኦፍ ያንግ ካፊ ትሪ፣ እነዚህ የተከልናቸው እንግዲህ እነዚህ ያንግ ናቸው። በጣም ያንግ ሲድሊንግ ናቸው። በትክክል ማኔጅ መደረግ አለባቸው። ቱ አቺቭ ሃይ ይልድስ ኦፍ ኳሊቲ ኮፊ ጉድ ፊልድ ማኔጅመንት ፕራክቲስ ወሳኝ ነው። በጣም ኢሴንሺያል ነው፣ አስፈላጊ ነው ማለት ነው። በጣም ጥሩ የሆነ ፊልድ ማኔጅመንት ካደረግን ጥሩ የሆነ የቡና ምርት እናገኛለን ማለት ነው። So keep the ground free of weeds and cut short round covers in the forest period. ከአረም መከላከል አለብን። ዊድስ ምንጊዜም ለፈርቲላይዘር እና ለኒውትረንት ኮምፒት ያደርጋሉ። ለፈርቲላይዘር፣ ለኒውትረንት እና ለውሃ ኮምፒት እኛ አፕላይ የምናደርገው ማነር እና ፈርቲላይዘር አረም ካለ ኦልሞስት ወደ 50% የሚሆነውን ሼር ያደርጉታል ማለት ነው። ይህ እንዳይሆን ኤሪያውን ከዊድ ወይ ደግሞ ዊድ ኮንትሮል ማኔጅመንት መጠቀም አለብን ማለት ነው። ሶ ኢት ኢዝ ኢሴንሺያል ቱ ኪፕ ዘ ኤሪያ አንደር ዘ ካኖፒ ትሪስ። ሶ ይህንን ፊልድ ማኔጅመንት ኦፍ ያንግ ካፊ ትሪ ላይ አፕላይ ማድረግ አለብን። ያንግ ካፊ ትሪ ስንል ምን ማለታችን ነው? ቅድም ያየናቸው ሲድሊንጎች እነዚህ ናቸው ማለት ነው። እነዚህ ያንግ ካፊ ትሪ ይባላሉ ማለት በአረም መባላት የለባቸውም። ወሳኝ የሆነ ፓርት ነው። ሌላኛው እንግዲህ አረምን እንዴት ነው ኮንትሮል የምናደርገው? አንደኛው መልቺንግ መጠቀም አለብን። መልቺንግ መጠቀም አለብን። ሶ መልቺንግ will reduce the amount of weeding required. So dead or dry weeds cannot be used as a mulch ነው። እነዚህ
dead or dry weeds can be used as a mulch. መልች ማለት ነው እንግዲህ ገለባ ማለት ነው። የተለያዩ ዊድ ራሱ እዛው የሚታረመው አረም ራሱ ከደረቀ በኋላ ስር ላይ ብናስቀምጠው ሌሎች አረሞችን የማጥፋት ባህሪ ያለው አንደኛ በራሱ ፈርቲላይዘር ነው። የተለያዩ የእጽዋት ገለባዎችን የሚተከለው ቡና ላይ ስናስቀምጥ አንደኛ ፈርቲላይዘር ነው፣ ሁለተኛ ደግሞ የሚመጡ አረሞችን ይከላከላል። ሁለት ጥቅም አለው ማለት ነው መልች። ሌላኛው እንግዲህ ዴሊ ውሃ ማግኘት አለበት ነው ያለው ቅድም። ወተር ፕላንት ስንል ያው ውሃ ሊጠጡ ይገባል ነው። don't allow the plants to dry out after planting። ከተተከሉ በኋላ ዴሊ ውሃ ማግኘት አለባቸው። ስፔሻሊ ብዙ ጊዜ በዚህ ወደ ሳውዝ ዌስት ኤሪያ ስንመጣ ቡና ሲድሊንግ የሚተከለው የቡና ችግኝ የሚተከለው ሰኔ ሐምሌና ነሐሴ ውስጥ ነው። በዚህ ወራቶች እንግዲህ ከፍተኛ የሆነ የዝናብ መጠን ስላለ ብዙም አርቲፊሻል ወተሪንግ አንጠቀምም ማለት ነው። በራሳችን አንገደድም የተፈጥሮ ዝናብ ስላለ ማለት ነው። ነገር ግን ውሃ እጥረት ያለበት ኤሪያ ላይ ዴሊ ውሃ ሊያገኝ ይገባል ማለት ነው። ሌላው ፊልድ ኢስታብሊሽመንት ኤንድ ማኔጅመንት ፕራክቲስ 14 እንመለከታለን። ሻይም እንግዲህ ደሴም ክላማቲክ ኮንዲሽን ውስጥ የሚበቅል አትክልት ነው ወይም ደግሞ ሰብል ነው። ሻይን ስንሰራ መልቺንግን ይጠቅማል። ምንድነው መልቺንግ? በአጠቃላይ ቡናም ሻይ ላይ የሚጠቅሙ መልቺንግ ስንል እንግዲህ የበሰበሱ ገለባዎችን ስር ላይ ስናስቀምጥ የምናገኘው በነፊት ነው። አንደኛ ሶይል ኢሮዥን ይከላከላል። ሶይል ኢሮዥን የአፈር እጥበት እንዳይኖር ይከላከላል። ሁለተኛ ሶይል ሞይስቸሩን የአፈሩን እርጥበት ይጨምራል። ምንድነው? በውስጡ ያለውን የአፈሩ የውሃ ኮንቴንት በኢቫፖሬሽን ምክንያት ኢቫፖሬሽን ኢንሂቢት በማድረግ ውሃ ይዞ እንዲቆይ ያደርጋል ማለት ነው። ሶይል ሞይስቸርን ይዞ እንዲቀመጥ ያደርጋል። መልቺንግ የመልቺንግ ዋናውና ጥቅሞች ናቸው። ሌላኛው ኢንሂቢት ዊድ ግሮዝ ነው። የአረምን እድገት ኢንሂቢት ያደርጋል፣ ይገተዋል ማለት ነው። እድገቱን ይገተዋል ማለት ነው። ጀስት ቲዩ በጣም እያደገ ይሄዳል፣ አረሙ ደግሞ እየቀነሰ ይሄዳል። ይሄ ደግሞ ዊድ በሚኖርበት ጊዜ ዊድ ምንጊዜም ለኒውትረንትና ለውሃ ኮምፒት ያደርጋሉ ብለናል። ዋና ማዘር ፕላንቱን እኛ የምንፈልገውን ፕላንት ዊድ ከስሩ ካለ ኒውትረንቱን ስለሚጎዳው ይህ ነገር ደግሞ ፕሮዳክሽናችንን አፌክት ያደርግብናል። ስለዚህ መልቺንግ የምንጠቀም የትኛውም የቲም የካፌ ፕሮዳክሽን ላይም እነዚህ 3 በነፊት እናገኛለን። አንደኛው ሶይል ኢሮዥን ነው። ሌላኛው ሶይል ሞይስቸር የአፈሩ እጥበት ይጨምራል። ሌላኛው ደግሞ ዊድ ግሮዝን እንዲሁ ይገታል። ዊድ ማኔጅመንት ስንም አረም ነው እንግዲህ በተለይ እዚህ በከፍተኛ ሃይ ቴምፕሬቸር እና ሄቪ ሬንፎል ያለበት ኤሪያ ላይ በጣም ዊድ አለ። ዊድ ስንል አረም ማለታችን ነው። So manual method like chilling, cycling and mulching are extensively used. Chilling removes the above ground withdrawals ነው። ቺሊንግ ስንመነጥር ምንጣሩ ለማለት ፈልገው ነው። ብዙ ጊዜ ከላይ ያለውን የአረም ፓርት ለማስወገድ የሚያገለግል ነው። በተቻለ መጠን እድገቱን ይገተዋል። በጣም ወሳኝ ግን እዚህ ጋር መልቺንግ እንመነጥር። መልቺንግ ስንጠቀም ብዙ ጥቅሞችን እናገኛለን። ቅድም ዲስከስ እንዳደረግነው ሶይል ኢሮዥን የአፈር እጥበትን ይቀንስልናል። በዛው የምንፈልገውን አረምን ያጠፋልናል። ወደሴም ማለት ደግሞ ሞይስቸር ኮንቴንቱም እንዲጠበቅ ያደርጋል። ሌላኛው ደግሞ እንደ ፈርቲላይዘር የሚያገለግላል ማለት ነው መልቺንግ ስንጠቀም። ይሄ የዊድ ማኔጅመንት ፓርት ነው። ሌላኛው ወሳኝ ፖይንት ፕሩኒንግ ነው። ፕሩኒንግ is cutting off branches for more fruitful growth ነው የሚለው። cutting off branches ብዙ ጊዜ ፕሩኒንግን አፕላይ የምናደርገው ሻይ ላይ ነው። ሻይ ላይ እንዴት ነው አፕላይ የምናደርገው? በጣም ፕሮዳክቲቪቲው እንዲጨምር ሲፈለግና ሻዩ ወይም ቲው አደልት ስቴጅ ላይ ደርሶ የሚያወጣው በርድ ወይም ደግሞ የሚያወጣው የቀንበጥ መጠን የሚቀንስ ከሆነ ቡቃያው የሚቀንስ ከሆነ ምንድነው የምናደርገው? እንቆርጠዋለን፣ ፕሩን እናደርገዋለን። ያኔ በጣም ኢኒሺዬቲቭን ይወጣል ማለት ነው። ሶ ፕሩኒንግ ኢዝ cutting off branches for more fruitful growth, which is applied in tea production system. ሻይ ላይ ነው በበዛ የምንጠቀመው። ይሄንን can keep tea plants height of 1.5 meter above ነው። በጣም እንዲረዝሙ ያደርጋቸዋል።
በዛው መጠን ደግሞ ፕሮዳክቲቪቲውን ይጨምር። ፕሩኒንግን ሻይ ላይ አፕላይ እናደርጋለን ማለት ነው። ሌላው ፕላንት ኳሊቲ ነው። ፕላንት ኳሊቲስ እንዴት ነው? The following factors have great impact on the quality of made tea. just በተለያዩ ነገሮች ፋክተር ይደረጋል። አንደኛው እዚህ ጋር ምንድነው ቲው ይተከላል። ችግኙ ከተተከለ በኋላ የሚያወጣው የቅጠሉ የሻይ ቅጠሉ ጥራት የሚወሰንባቸው ፋክተሮች አሉ። እነዚህ አራት ነገሮች እነዚህን ፋክተሮች የሚያሳዩት አንደኛ ኤጅ ኦፍ ዘ ቡሽ ነው። የተተከለው ችግኝ ቡሹ እድሜው በጣም ረጅም ከሆነ በዛው መጠን የመድረቅ ባህሪ ያለው ማለት ነው። የመድረቅ ባህሪ ሲኖር ደግሞ ኳሊቲውን ይቀንሰዋል። ሌላኛው ስታንዳርድ ኦፍ ፕላኪንግ ነው። ስታንዳርድ ኦፍ ፕላኪንግ ማለት ስታንዳርድ ኦፍ ዋት? ስታንዳርድ ኦፍ ፒኪንግ ማለት ነው። ሻዩ በሚለቀምበት ጊዜ የምንጠቀምበት ቴክኒክ እና እንዲሁም ደግሞ የምንቆርጠው የቅጠሉ መጠን ኳሊቲውን አፌክት ያደርገዋል። ሻዩ ሲለቀም ወይም ደግሞ ሲቀነጠብ ያኔም ኳሊቲውን አፌክት ያደርጋል። ፕላኪንግ ራውንድ ኤንድ space of time from the previous pruning ነው። አንደኛ የሚለቀምበት ቦታም እንዲሁ environment የማይመች ከሆነ environmental pollution ካለው ኳሊቲውን ይቀንሳል። space of time from the previous pruning ስንል ደግሞ ያለው ጋፕ ምን ይመስላል? በፊት ተጎንድሎ የወጣው ወይም ተቆርጦ ተገርዞ የወጣው ሻይ ታይም ጋፕ ውስጥ ምን ይመስላል ነው። ታይም ጋፑ እየጨመረ በሄደ ቁጥር ኤጁ እየጨመረ ስለሚሄድ በዛ መጠን የመድረቅ ቴንደንሲ ያለው ማለት ነው። So proper tea plant management enhance production. ተገቢ የሆነ ፕሮሲጀሩን የጠበቀ ፒክ በምናደርግበት ጊዜ ወይም ፕላክ በምናደርግበት ጊዜ አግባብነት ባለው መልኩ የምንሰራ ከሆነ ኳሊቲውን እናገኛለን ማለት ነው። So important aspect for proper growing of young tea ነው። young tea ስንል እንግዲህ ሲድሊንጎቹ ናቸው ማለት ነው። አንደኛ ዴንሲቲው ነው። ዴንሲቲ ኦፍ ፖፑሌሽን እነዚህ ወሳኙን አስፔክቶች ናቸው። ያንግ ቲን ስናዘጋጅ density of population compact frames allow planter to plant total of 15 up to 16 plants per hectare. ይሄ density of population ስንል ችግኙን ወይም ሲድሊንጉን ስንተክል በሄክታር ላይ የምንጠቀመው የችግኝ ቁጥር ብዛት ነው የሚመለከተው። density ይወስናል። ሌላው ስፔሲንጉ ነው። የምንጠቀመው ስፔስ ከአንዱ ሲድሊንግ ከሌላኛው ያለው ርቀት the minimum spacing required between plant is 60 ሴንቲሜትር ርቀት ሊኖረው ይገባል ሳይንቲፊካሊ ቲ ላይ ማለት ነው። So the maximum spacing required between the row is 100 cm. maximum 100 ሴንቲሜትር ነው። ትንሽዬዋ ደግሞ ኖርማሊ የሚመከረው 60 ሴንቲሜትር እስከ 100 ሴንቲሜትር ያለው ነው ስፔሲንጉ በችግኞቹ መካከል ያለው ርቀት ማለት ነው። ሌላው እንግዲህ ሃርቨስቲንግ ፕሮሰሲንግ ውስጥ ምን ይመስላል ነው። እስካሁኑ ስለ ፕሮዳክሽኑ ነበር ያየነው ስለ ካፊ እና ቲ። አሁን ደግሞ ሃርቨስቲንጉ ምን ይመስላል ነው። ሃርቨስቲንግ እና ፕሮሰሲንግ አለው። ምርቱ ጀስት ይመረታል፣ ወደ ፕሮሰሲንግ ውስጥ ይገባል። የምን ይመስላል? እስኪ ካፊ እንመልከት። በአብዛኛው እንግዲህ ቡና ወደ ሳውዝ ዌስተርን ኤሪያ ላይ ትራዲሽናሊ እንጠቀማለን። በአገራችን ላይ ስፔሻሊ እንግዲህ የቡና ሃርቨስቲንግ ሲስተም አብዛኛው ትራዲሽናል ነው፣ ዘመናዊ የሆነ መንገድ። ምንም እንኳን ቡና የሀገራችን ኢንዲጂኒየስ ፕሮዳክት ቢሆንም የምንጠቀምበት የፕሮዳክሽን ሲስተም ግን ካልቸራል ወይም ደግሞ ትራዲሽናል ነው። So coffee can be harvested by people to ensure that only the ripe cherries are picked ነው። የበሰለው ፍሬ እንዲለቀም የበሰለው ቼሪስ ወይም ripe cherry ፍሬ እንዲለቀም በማኑዋል እንጠቀማለን። በማሽን የምንጠቀምበት ኮንዲሽን አለ። So hand picking is hard and laborious task. Whether by machine or human, coffee is always harvested by one of the following two methods. በማሽንም ይሁን በሰው እጅም ይሁን ቡና ስንለቀም እንግዲህ ሁለት ነገር ነው የምንጠቀመው እዚህ ጋር። አንደኛው
ስትሪፕ ፒኪንግ አለ። ሌላኛው ደግሞ ሰሌክቲቭ ፒኪንግ አለ። ስትሪፕ ፒኪንግ ስንል ሙሉ በሙሉ ቀዩን ነው የምናነሳው። the cherries are stripped off of the branch either by hand or by machine። ስትሪፕ ፒኪንግ ስንል አንዱ ዘለላ ወይም ደግሞ አንዱ ቅርንጫፍ ላይ ያለው ቡና ሙሉ በሙሉ እየበሰለ ሲሆን ባንድ ይነሳል ማለት ነው፣ በማሽን ይሁን በእጅ። ሰሌክቲቭ ፒኪንግ ስንጠቀም ግን only the red cherries are picked ነው የምናደርገው። እዚህ ጋር only የበሰለውን ቀዩን መርጠን ግሪኑን እንተዋለን። ቡና እንግዲህ የበሰለው ቀይ ነው፣ ፍሬው ቀይ ነው። ያልበሰለው ደግሞ ፍሬው አረንጓዴ ነው ማለት ነው። መጀመሪያ ሲለቀም የበሰለው ቀይ ነው ፍሬው፣ ያልበሰለው አረንጓዴ ነው። ስንለቅም የበሰለውን ብቻ ነው ከወፍቱ ሰሌክት እያደረግን አረንጓዴውን እየተውን እንለቅማለን ለማለት ተፈልጎ ነው። So depending on the location, local resource, coffee is processed into one of two ways. This is the age-old method of processing coffee and still used in many countries where water resources are limited. ብዙ ጊዜ ይሄ ትራዲሽናል መንገዱን የምንጠቀመው አንደኛ የውሃ ሪሶርስ ያስፈልጋል። ይሄ የተሻለ ዘመናዊ የምንለውን የቡና የማድረቅ ስራ ወይም ፕሮሰስ የማድረግ ስራ ስንከተል በቂ የሆነ ውሃ ሊኖር ይገባል። ምክንያቱም ቀዩ ቡና ተለቅሞ ታጥቦ ሆል ስለሚደረግ። ስለዚህ ውሃ ከሌለ ግን ትራዲሽናል በሆነ መንገድ ነው የምንጠቀመው። እንዳየነው እዚህ ምስል ላይ የምንመለከተው እንግዲህ ትራዲሽናል ሃርቨስቲንግ ሲስተሙን ነው። The freshly picked cherries are simply spread out on a huge surface to dry in the sun ነው። ሰርፌስ ላይ ነው የምናነጥፈው። ጀስት መሬት ላይ ነው የተለቀመው ቡና ጀስት ሲሚንቶ ላይ የሚሆን መሬት ላይ የሚሆን ፀሐይ አስመትተን በጣም ትራዲሽናል የሆነና በጣም የቡናን ኳሊቲ የሚጎዳ ሃርቨስቲንግ ሲስተም ነው እዚህ ጋር የምንመለከተው። ቡናውን በከፍተኛ ደረጃ ኳሊቲውን ይጎዳዋል። the freshly የተለቀመውን ቡና በቀጥታ ሲሚንቶ ላይ ወይም ደግሞ መሬት ላይ እንዲሁ እንበትነውና በፀሐይ ብርሃን እንዲደርቅ እናደርገዋለን። ይሄ ትራዲሽናል ሜተድ ነው፣ ምክንያቱም የውሃ ሪሶርስ ሊሚትድ ስለሆነ ነው። ሌላኛው እንግዲህ the wet processing method ነው። so the method involves removing the pulp። መጀመሪያ ላይ ከተለቀመ በኋላ ፐልፑን ነው የምናስወግደው። ከላይ ያለው ኤክስተርናል ቀዩን ፓርት፣ ይሄኛው ቀዩን ፓርት እናስወግደዋለን። ፐልፑን ሪሙቭ እናደርጋለን። from the coffee cherry after harvesting just ቀጥታ ከተለቀመ በኋላ የተለቀመውን ቀዩን ገለባውን እንጥለዋለን። ይሄ the wet processing method ይባላል። እንግዲህ then the beans are separated by weight as they pass through water channel። ይሄ እንግዲህ በቀጥታ ምንድነው ገለባውን እንፈጨዋለን፣ ገለባውን እንጥለዋለን። የራሱ ቻናል አለው፣ ቱቦ አለው። በቱቦ ነው ፓስ የሚያደርገው። በጣም ሃይ ዴንሲቲ ያለውና ሎ ዴንሲቲ ያለው ከላይ ነው የሚጠላው። አሪፍ ዴንሲቲ ያለው ደግሞ ከስር ይዘግጣል ማለት ነው። so the lighter bean flows on the top ነው፣ ከላይ ይሆናሉ። አሪፍ ዴንሲቲ ያላቸው ደግሞ ከስር ሲንክ ዳውን ያደርጋሉ ማለት ነው። ምንድነው ይሄ ታጥቦ በዚህ ቴክኒክ በዊድ ፕሮሰሲንግ ሜተድ ላይ ቀዩ ገለባ ከተወገደ በኋላ የሚቀረው ከላይ ያለው ቡና ነጭ ነው ከለሩ፣ ወደ ብራውናማ ከለር ይሄዳል። ይህ ፓርት ኢሚዲየትሊ አሪፍ ዴንሲቲ ያለው ሲንክ ዳውን ያደርጋል። ላይተር ዴንሲቲ ያለው ደግሞ ፍሎት ቱ ቶፕ ያደርጋል ማለት ነው። ድራይንግ ዘ ቢንስ ቡናውን እንዴት ነው ድራይ የምናደርገው? ፍሬውም ማለት ነው። so the dried beans are known as parchment coffee ይባላል። እነዚህ parchment coffee ነው የሚባሉት። ቀደም ቀዩ ገለባ ከተወገደ በኋላ የሚቀረው የሲንክ ዳውን ያደረገው ኮፊ parchment coffee እንለዋለን። and are warehoused in geothermal bag until they are ready for export ነው። እነዚህ ቀጥታ parchment ኮፊዎችን ወደ መጋዘን እናስገባቸዋለን ለኤክስፖርት ሬዲ እስከሚሆኑ ማለት ነው። ወይ በጂኦተርማል ባግ ውስጥ እናስገባቸዋለን። ሌላ ሚሊንግ ነው። ሚሊንግ the bean ማለት just removing the parchment ነው። parchment ኮፊውን ማስወገድ አለብን ማለት ነው። milling the bean before being exported, parchment coffee is processed in the following manner። parchment coffee የምንለው የመጀመሪያው እንግዲህ ቡና ብዙ ላየር ነው ያለው። ቀዩን እናስወግዳለን፣ ነጭ ከለር እናገኛለን።
ሚል ስናደርግ ግን አሁን ነጩን ከለር ነው የምናስወግደው ማለት ነው። So milling the bean. Before being exported, parchment coffee is processed in the following manner. 1. Hulling. The machinery remove the parchment layer ኤንዶክራፑን እናስወግዳለን። የመጀመሪያውን ነጩን ቅርፊት እንጥለዋለን ማለት ነው። ይሄ በሆሊንግ ሲስተም ነጩን ቅርፊት እንጥለዋለን ማለት ነው። እንግዲህ በዚህ ቴክኒክ holding dry processed coffee refers to removing the entire dried husk. የደረቀውን ቀፎ የሚመስል ነጭ ወይም ደግሞ ቅርፊት የሚመስለውን ፓርት እናስወግዳለን ማለት ነው። ይሄ ሚሊንግ ይባላል። እዚህ ጋር የሚወገሩት ሜሶስክራፕ፣ ሞኖስክራፕ፣ ኢንዶስክራፕ የተባሉትን እነዚህን ሌየሮች ይወገዳሉ ማለት ነው። ሌላ ፖሊሽንግ ነው። ፖሊሽንግ ደግሞ ዋንስ ፓርችመንት ኮፊ ላይ ያለው እነዚህ ኢንዶስክራፕ፣ ሜሶስክራፕ፣ ሞኖስክራፕን ካስወገድን በኋላ የሚቀር ቀጫጭን የሆኑ ነጭ ስኬሌተሎች አሉ ወይም ነጭ የሆነ የሚቀር ነገር አለ። ያንን በፖሊሽንግ ሲስተም የምናስወግደው። ኦፕሽናል ፕሮሰስ where the silver skin that remains on the beans after holding is removed by machine በመጠቀም እዛ ላይ የሚቀር ይሄ እንግዲህ ኤክስፖርት ሬዲ ስናደርገው ነው። then grading and sorting is done by size። ከዛ በኋላ በቀጥታ እንግዲህ ኤክስፖርት ከማድረጋችን በፊት ነው የምንከተለው ይሄንን grading and sorting አለ። grading and sorting ላይ እንግዲህ ምንድነው በሳይዝ እና በዌይት ነው። በቢኖቹ ሳይዝ እና ዌይት ዲፔንድ አድርገን ሶርት እናደርጋቸዋለን ማለት ነው። ሌላኛው እንግዲህ ኤክስፖርቲንግ the bean ነው። the meal beans now referred to as green coffee። እንግዲህ ሚል የተደረጉት ቀደም ፓርችመንቱን ካስወገድን በኋላ የምናገኘው ኮፊ ግሪን ኮፊ ይባላል። ይሄ ግሪን ኮፊ ለኤክስፖርት ሬዲ ሆኖ ማለት ነው። are loaded into ships መርከብ ላይ ጫናሉ ለኤክስፖርት ሬዲ ይሆናሉ ማለት። ስለዚህ ግሪን ኮፊ ለኤክስፖርት ሬዲ የሆነ የቡና ፍሬ ነው ማለት ነው። እንግዲህ እንደያስፈላጊነቱና እንደ ዲማንዱ ሮስት ከግሪን ኮፊ በኋላ ለኤክስፖርት አንደኛ ሮስት እናደርጋለን ስንል መቁላት አለ። ተቆልቶ ጀስት የሚፈጭበትን ማጋጠም። እንግዲህ ሲቆላ አሮማቲክ የሆነ ሽታው ይገኛል። ከቡና ደስ የሚል ማራኪ ሽታ ያለው አሮማ የሆነ ሽታ ከቡና እናገኛለን ማለት ነው። ይሄ እንግዲህ እንደየዲማንዱ እንደየፍላጎቱ ነው ዲፔንድ አድርገን የምንሰራው ማለት ነው። ግራይንዲንግ ነው፣ ይፈጫል። የተለያዩ ሆቴሎች በታሸገ መልኩ የቡናውን ብራንድ እያስተዋወቅን ኤክስፖርት ኢትዮጵያን ካፊ ብለን የተለያዩ ብራንዲንግ ሲስተሞችን ተጠቅመን የተፈጨ ቡናን ለዓለም ገበያ እያቀረብን ኤክስፖርት ቢሄቪየራችንን ኢምፕሩቭ ማድረግ አለብን ነው የምንመለከተው። ሌላኛው እንግዲህ how to harvest and process of tea። እንዴት ነው ሻይ እስካሁን ያወራነው እንግዲህ የቡናን ነው። ሻይስ ምን ይመስላል ነው። የመጀመሪያው ስቴፕ ላይ እንግዲህ ሻይ ላይ ለቀማ ነው ወይም ደግሞ ፒኪንግ የምንለው ነው። ፍሬሽ ነው። ከዚህ ጋር እንግዲህ ፒኪንግ includes just harvesting fresh tea of leaves and fresh young shoot from the tea tree ነው። young just ከበቀለው ላይ ሁሉም አይደለም የሚለቀመው። ያንግ የሆኑትን ሹት ያደረጉትን ቀንበጥ የምንለውን እነሱን ነው የምንለቅመው ማለት ነው። በጣም ሶፍት የሆኑትን ሪሰንትሊ የወጡትን ሹቶች ወይም ደግሞ ቀንበጦችን እንለቅማለን። ስለዚህ ይሄ ልክ እንደ ቡና በማሽን ወይም ማኑዋሊ ልንጠቀም እንችላለን። ኢትዮጵያ ውስጥ አብዛኛው እንግዲህ የሚሰራው በማሽን ነው። በማኑዋል ነው የምንጠቀመው። ሜካኒካሊ የምንጠቀምበት አጋጣሚ አለ፣ ግን ሬር ነው። አብዛኛው ግን ሻይ ለቀማ የሚካሄደው ሀገራችን ላይ ማኑዋሊ ነው ማለት ነው። for a fine black green tea the pluckers take the first two leaves ነው። ምንጊዜም ለቃሚዎቹ ነው ፕላከሮቹ የሚወስዱት the first two leaves የመጀመሪያዎቹ ሁለቱን ቅጠሎችና ከላይ አንዷን ኒው በድ ይወስዳሉ ማለት አንዷን አዲሷን ቀንበጥ እንቡጥ ይወስዳሉ። ሆስት ነው የሚያደርሱ ማለት አንደኛ ሁለት የመጀመሪያዎቹ ሁለቱን ቀንበጥና ከላይ አንዷን ማለት ነው። so plucking should be done in the morning ጠዋት ላይ ቢሰራ ይመከራል። አንደኛ ሃይ ኳሊቲ ኦፍ ፍሌቨር እንዲኖረው ነው። ሌላኛው there is enough time to pick processed the same day and there is less soluble sugar and more calcium in the morning ነው።
አንደኛ ኳሊቲ ፍሌቨር ይኖረዋል ጠዋት ላይ ሲሆን፣ ሁለተኛ ኢነፍ ታይም በቂ የሆነ ጠዋት ላይ ሲለቀም አንደኛ ፒክ ይደረጋል በስርዓቱ፣ ሁለተኛ ፒክ ተደርጎ ወዲያው ፕሮሰስ ተደርጎ ይሰራል ሳያድር ማለት ነው። ጀስት ፍሌቨሩ ሳይቀንስ ያለውን ሚነራል ኮንቴንት በኦክሲዴሽን ሳያጣ ቀጥታ ፕሮሰስ ተደርጎ ጥሩ የሆነ ምርት እናገኛለን ማለት ነው። ጠዋት ላይ ቢሆን ይመከራል የሻይ ለቀማ። እንግዲህ መካኒካል ሃርቨስቲንግ ይህን ይመስላል። ቀደም ያልናቸውን ሁለቱን የመጀመሪያዎችን አንዱን በድ በዚህ መንገድ በመካኒካሊ መጠቀም እንችላለን። እንግዲህ ቀደም ይሄኛውን ፓርት ደግሞ ያየነው እዚህ ጋር የምታዩቸው ሰዎች ማኑዋሊ እየለቀሙ ነው። ሻይን ቀንበጥ ማኑዋሊ እየለቀሙ ነው የሚያሳየን። ይህ ደግሞ ሜካኒካሊ ሃርቨስት ያለው እነዚህ በአብዛኛው እንግዲህ ኬንያ፣ ኢትዮጵያ በጣም ሻይ የሚመረትበት ኤሪያ ነው፣ ትሮፒካል ኤሪያ ነው። ያደጉ ሀገራት ደግሞ ማሽን ይጠቀማሉ ማለት ነው። ቲ ፕሮሰሲንግ ነው። ይሄ እንግዲህ ሃርቨስቲንግ ነው። ፕሮሰሱስ ምን ይመስላል ነው። ከተለቀመ በኋላ ያለው ነገር ምንድነው ነው። እንግዲህ ቲ ፕሮሰስ በአጠቃላይ ከፕላኪንግ ወይም ደግሞ ከፒኪንግ ይጀምራል። ፕላኪንግ ማለት ፒኪንግ መልቀም ማለት ነው። መጀመሪያ ላይ እንግዲህ ምን አለ? ፕላኪንግ አለ፣ ዊዘሪንግ አለ፣ ክራሽንግ አለ፣ ድራይንግ አለ፣ ሮሊንግ አለ and shipping of tea leaves. Shipping makes the leaves ready for brewing. That means ለመጭመቅ ሬዲ ሲሆኑ ማለት ነው። አንድ ባንድ እንመለከታቸዋለን። ዊዘሪንግ ምንድን ነው? እዚህ ጋር እንግዲህ ዊዘሪንግን በቀላሉ ለመረዳት ይህንን ምስል ማየት ነው የሚጠበቅብን። እዚህ ምስል ላይ የምንመለከተው እንግዲህ ዊዘሪንግን ነው። ሻዩ ፒክ ከተደረገ በኋላ ወይም ደግሞ ከተለቀመ በኋላ so the withering is the process of placing freshly plucked of tea leaves on the long trap blow air through the leaves ነው። አየር እንዲያገኝ በጣም በብዛት የተለቀመውን የሻይ ቅጠል ሰፊ በሆነ ኮንቴነር ወይም ደግሞ ሰፊ የሆነ ስፔስ ላይ ኦክሲጅን እንዲያገኝ ወይም ደግሞ ሞይስቸሩ እንዲቀንስ ዊዘሪንግ አንደኛ የምንጠቀመው አየር እንዲያገኝ ነው። የተለቀመው ቅጠል ፒክ ከደረገ በኋላ ሌላኛው እንግዲህ ሞይስቸር ኮንቴንቱ ከ80 እስከ 68% ይቀንሳል። በዊዘሪንግ ቴክኒክ ተለቅሞ ክራሽ ከመደረጉ በፊት ሰፋ ያለ ስፔስ ላይ ተነጥፎ ይቀመጣል። በዚህ ጊዜ እንግዲህ ከ80 እስከ 68% የሚሆነው ሞይስቸር ኮንቴንት ወይንም የእርጥበቱ ቅጠሉ ላይ ያለው እርጥበት ይቀንሳል። ለዚህ ይጠቅመናል። So withering is used to eliminate excess water from the leaves and allows slight oxidation ነው። በጣም መጠነኛ የሆነ ኦክሲዴሽንም ይኖረዋል። ኦክሲዴሽን እንግዲህ ምንድነው? the process of losing electron ነው። እንግዲህ በኬሚስትሪ ኦክሲዴሽን ማለት the process of what? losing electron oxidation ይባላል። the process of receiving or just gaining electron is said to be reduction ይባላል። ይሄ ኬሚስትሪ ኮንሰፕት ነው በውስጡ ይዞ ያለው። በዊዘሪንግ ጊዜ ስላይት የሆነ ምን አለ ማለት ነው? ኦክሲዴሽን አለ። ሞይስቸር ኮንቴንቱ ይቀንሳል። ኤሌክትሮኖች ሙቭ ያደርጋሉ ማለት ነው። ወደ ሴም ማነር ፈሳሽ አማውንት ይቀንሳል። ለዛ ነው ዊዘሪንግ የምንጠቀመው። ሌላኛው ሮሊንግ ነው። ከምስሉ ላይ እንደምናየው ቅድም ያከማቸነውን እንትን ሮል ስናደርገው ይሄን የሚመስል ነገር ይዞ ይወጣል ማለት ነው። ይሄ ማኑዋሊ ነው፣ ይሄ ሜካኒካሊ ነው። so rolling or shaping the leaves by hand with a machine makes compound formed between enzymes and the polyphenols. so the main purpose of rolling tea leaves is to damage the cell wall. አንደኛው ሮል በምናደርግበት ጊዜ ዋና ዓላማችን ምንድነው ማለት ነው? ሴል ዎሉ ነው። ሴል ዎላቸው ከባድ ነው። እንግዲህ የፕላንት ሴል ዎል ዳሜጅ ወይ ደግሞ መፈጨት አለበት። ስለዚህ ዋና ዓላማችን ሮል ስናደርግ ሴል ዎሉን መጉዳት ወይንም መፍጨት ነው ማለት ነው። እንደምናየው ተፈጨ ነው። ሶ ሌላኛው ፈርመንቴሽን ነው። ፈርመንቴሽን ምንድነው? is an oxidation and the turning process of the cell fluid released during rolling ነው። ቅድም ዊዘሪንግ ላይ ስላይት ኦክሲዴሽንን አለ ብለናል። ፈርመንቴሽን ሌላኛው ስቴፕ ነው። ይሄ በአጠቃላይ ኦክሲዴሽን ኤንድ ታርኒንግ ፕሮሰስ ነው የሚካሄድበት።
አንደኛ እዚህ ጋር እንግዲህ in modern factories spraying water from rotating ventilators humidifies the rooms and which fermentation takes place. So during the fermentation which takes 2 up to 3 በጣም ሰፋ ያለ ጊዜ ነው የሚወስደው። እንግዲህ ፈርመንቴሽን ፕሮሰስ ኦክሲዴሽን እና ታኒንግ ፕሮሰስ ነው የሚካሄደው። ከ2 ሰዓት እስከ 3 ሰዓት የፈጀ ነው የሚሆነው። ፈርመንቴሽን ላይ እንግዲህ አንደኛ the leaf ቅጠሉ ምንድነው ከለሩን ይቀየራል። ከለሩ በቀጥታ ወደ የሚቀየረው ወደ ኮፐር ሬድ ይቀየራል። ወደ ኮፐር ሬድ የመቀየር ወደ መዳብ ቀይ መዳብ ከለር የመቀየር አዝማሚያ ያመጣል። ፈርመንቴሽን ፕሮሰስ ላይ ከፍተኛ የሆነ ኦክሲዴሽን እና ታኒንግ ፕሮሰስ ከ2 እስከ 3 ሰዓት የዘለቀ ፕሮሰስ ነው። እንግዲህ የኬሚካል ሪአክሽን ነው ማለት ነው። ሌላኛው እንግዲህ ከፈርመንቴሽን በኋላ ድራይንግ ነው፣ ማድረቅ ነው። ድራይንግ is a method of processing the tea to stop oxidation ነው። እንግዲህ the process and reduce the moisture content to up to 3% ነው። በአጠቃላይ ድራይንግ ፐርፐዙ አንደኛ ሞይስቸር ኮንቴንትን ሪዲዩስ ማድረግ ነው። ሌላኛው ኦክሲዴሽን ፕሮሰሱ እንዲቆም ማድረግ ነው። ሶ ድራይንግ ቴክ ፕሌስ ፎር ኦንሊ 20 ሚኒት ነው። ለ20 ደቂቃ ነው ድራይንግን የምንጠቀመው። የምንጠቀምበት ቴምፕሬቸር እንግዲህ ከ100 እስከ 150 ዲግሪ ሴንቲግሬድ መጠን ሙቀት እንጠቀማለን። So dried tea is black in color and mainly has perfect aroma. Drying involves heater with a forced ventilation ነው። ሻዩ እንግዲህ ቅድም ያልነው ኮፐር ሬድ ነበር ፈርመንቴሽን ላይ። ድራይንግ ስቴፕ ላይ ቀጥታ ወደ ምን ይቀየራል? ወደ ብላክ። tea is black in color and mainly has perfect aroma. በጣም ደስ የሚል አሮማ ሽታ ይኖረዋል ማለት ነው። ሌላው እንግዲህ ስፓይስን ደግሞ እንዴት ፕሮሰስ እናደርጋለን ነው። So the process of a spice usually involves most of the following stages. እነዚህን 5 ስቴጅ እንጠቀማለን። ስፓይስ ማለት ቅመማ ቅመም ነው። አሁን ያየነው ቀደም ሲል ያየነው የቡናና የሻይ ነው። ስፓይስ ደግሞ ቅመምን ስናመርት ነው። እንግዲህ ቅመም የተለያዩ ቅመሞች አሉ። መጀመሪያው ስቴፓችን ዋሽንግ ነው፣ መታጠብ አለበት። ይሄ እንግዲህ ከንጽህና ማቆያ የሚመከር ነው። ሁለተኛው የታጠበውን ማድረቅ ወይም ድራይንግ ነው። ሶስተኛው ደግሞ ግራይንዲንግ ነው። ሶስተኛው ስቶሬጅ ነው። ታጥበን ካደረቅን በኋላ ስቶር እናደርገዋለን፣ እናስቀምጠዋለን። ግራይንዲንግ አደረግነው ማለት ወይ ለምግብነት ይውላል ወይ ደግሞ ለኤክስፖርት ስታንዳርድ ስንጠቀም ደግሞ መፈጨት አለበት። ሌላው ፓኬጂንግ ነው። ፓክ እናደርገዋለን ማለት ነው። ፓክ የምናደርገው ለምንድን ነው? እንዳይበላሽ ማለት ነው። just in order to control the post harvest loss ለመከላከል ፓኬጅ የምናደርግበት ሲስተም አለ። ዋሽንግ እንደምንመለከተው እንግዲህ በዚህ መልኩ እናጥበዋለን ማለት ነው። እነዚህ እንግዲህ የተለያዩ ስፓይሶች ቅመሞች ናቸው። እነዚህ በዚህ መልኩ እናጥባለን ማለት ነው። ከምስሉ ላይ እንደምንመለከተው so drying ደግሞ ምንድነው? so various type of dryers are used for processing herbs and spices ranging from simple sun ቀለል ካለ ፀሐይ እስከ ኬሮሲን ፋየር ድራየርስ እንጠቀማለን። ከፀሐይ እስከ ኬሮሲን የምንጠቀምበት ኮንዲሽን ይመጣል በኮመርሻል ቤዝ ላይ ማለት ነው። so the type of dryer that used in the way in which it's operated may have significant influence. እንግዲህ እዚህ ጋር ምንድነው ባጭሩ ስንመለከት የምንጠቀምበት የማድረቂያ ሲስተም ኳሊቲውን ኢንፍሉዌንስ ያደርገዋል ነው የሚለው። so the type of the dryer that is used in the way in which it is operated may have a significant influence on the quality of the finished product on the following ways. 1. Contamination by dust and dirt. ይሄ መበከል ነው። ኮንታሚኔሽን ማለት መበከል ነው። በአዋራ እና በቆሻሻ ሊበከል ይችላል በምናደርቅበት ጊዜ። solar and power dryers protect against contamination and ሲስተማቲክ በሆነ መንገድ ብንጠቀም ሶላር ፀሐይና እነዚህ ፓወር ሊሆኑ ማድረቂያዎችን ብንጠቀም ደግሞ ሞር ኮንታሚኔሽን እንቀንሳለን። ሌላኛው ድራይንግ ታይም ኤንድ ቴምፕሬቸር ነው። የምናደርቅበት ሰዓትና የምናደርቀው ቴምፕሬቸር መጠን ሙቀቱ በራሱ ኳሊቲውን አፌክት ያደርገዋል። ከፍተኛ የሆነ ቴምፕሬቸር የምንጠቀም ከሆነ ወደ ሴም ማነር ኳሊቲ ላይ ኢምፓክት ያመጣል። so the quicker drying time
the better the final microbial quality of the product ነው። በጣም ፈጣን የሆነ የማድረቂያ ሲስተም የምንጠቀም ከሆነ በማይክሮ ኦርጋኒዝም እና በባክቴሪያ የመበከሉ ቴንደንሲ ይቀንሳል። ፈጠን ብለን የማድረቅ ሲስተም የምንከተል ከሆነ ማለት ነው። so the quicker the drying time, the better the final microbial quality of the product. so drying rate may increase in two ways. በሁለት መንገድ ነው እንግዲህ drying rate የሚጨምረው። አንደኛ ምንድነው increasing air flow የአየር ውስጥ ያለውን የአየር ፍሰት ወይ ንፋስ እንዲያገኝ ማድረግ። ሌላኛው ደግሞ by increasing air temperature ነው። መጠነ ሙቀትን በመጨመር ማፍጠን እንችላለን። so spice must be dried to moisture content that is low enough to prevent the growth of microorganisms such as molds and bacteria. ምንድነው ስፓይስ ለምንድነው ማድረቅ የተፈለገው? የሆነ ያልደረቀ ነገር ወይ ሞይስቸር አለው ማለት እርጥበት አለው ማለት ለማይክሮ ኦርጋኒዝም፣ ለፈንገሶች፣ ለባክቴሪያ በጣም ምቹ ይሆናል። ይሄ ደግሞ የሰው ልጅ ጤና ላይ ኢምፓክት ስላለው መድረቅ አለበት ማለት ነው። just to prevent the growth of microorganisms, molds and bacteria. እነዚህ ለመከላከል ማድረቁ ወሳኝነት አለው ማለት ነው። ስቶሬጅ እንደምንመለከተው እንግዲህ ከተመረተ በኋላ በዚህ መልኩ ስቶር ማድረግ እንዳለብን ነው የሚመለከተው። so to avoid moisture ነው አንደኛው ነገር። ስቶር የምናደርግበት ሲስተም ላይ ፕላስቲክ ብንጠቀም ፕላስቲክ ሳክ ከዚህ እንደምንመለከተው በዚህ መንገድ ብናስቀምጠው አንደኛ ሞይስቸርን ፒክ አያደርግም። በዚህ መንገድ ማስቀመጡ ይመከራል ከዚህ ከምስሉ ላይ እንደምናየው። ሌላው እንግዲህ ግራይንዲንግ ነው። ግራይንዲንግ እንግዲህ ይሄ መፍጨት ነው የሚመለከተው። እንግዲህ የምንፈጨው አንደኛ ዳይሬክትሊ ለጥቅም ወይም ደግሞ ለኤክስፖርት ፐርፐስ እንፈልገው በዚህ መልኩ ከተሰበሰበ በኋላ ወደ ግራይንዲንግ ቴክኒክ እንገባለን ማለት ነው። ፓኬጂንግ ነው። type of packaging needed for spice depends on the product, the intended market and the type of climate. የአካባቢው ክላይማቲክ ኮንዲሽን አይተን የስፓይሱን አይነት አይተን ነው ፓክ የምናደርገው ማለት ነው። ለገበያ ምቹ እንዲሆን ፓክ ማድረግ አለብን። እስኪ cultivation practice of individual spice እስኪ ትንሽ አጠር ባለ መልኩ ነው ጊንገር ወይም ደግሞ ዝንጅብል እንመለከታለን። ginger is commonly produced in horticultural crop in southern nation በአብዛኛው እንግዲህ በደቡብ ኢትዮጵያ በጣም በከፍተኛ ደረጃ ይመረታል ዝንጅብል። not only ደቡብ ኢትዮጵያ በሳውዝ ዌስተርን ፓርት እዚህ በባለፈው ዲስከስ እንዳደረግነው በጅማ፣ ኢሉ አባቦራ፣ ሚዛን፣ ከፋ እስከ ጋምቤላ ድረስ ያለው ኤሪያ በከፍተኛ ሆነ የዝንጅብል ምርት የሚመረትበት ኤሪያ ነው። ይሄ ጊንገር እንለዋለን። so used for the preparation of ginger oil and oil resin and soft drinks, alcoholic beverage. ይሄ በጣም በቤት ውስጥ እንደ ትልቅ ጥቅም ያለው እንትን ነው ዝንጅብል ወይም ጊንገር። so land preparation ምንድነው የምንከተለው? the land should be well prepared to find soil and loess. fine till helps development expansion of rhizomes. so እንግዲህ በባህሪው ዝንጅብል መሬት ውስጥ የምናገኘው ፕሮዳክት ነው። በጥሩ የምንንከባከበው ሆነ ራይዞምስ ማለት እንግዲህ ተቀብሮ ገንድ ማለት ነው። አማርኛ ተቀብሮ ግንዱ ነው የምናወጣው። ይሄ መሬት ውስጥ ያለውን ፓርት ወይም መሬት ውስጥ ያለውን ያበጠ ነገር ነው የምናወጣው ዝንጅብል ስንል። ራይዞምስ ማለት ደግሞ በአማርኛው ተቀብሮ ገንድ ማለት ነው። በቀኝ እንክብካቤ ካለው ይሄ ተቀብሮ ግንዱ ወይም ደግሞ ፍሬው በጣም ሰፋ ብሎ የማደግ ቴንደንሲ ያለው። ስለዚህ እንግዲህ ማነሪንግ ነው በጣም መጠቀም ያለብን። ፍግ ወይ ደግሞ የተለያዩ የእንስሳት ተረፈ ምርቶችን የእንስሳት ዌስት ፕሮዳክቶችን ብንጠቀም ሞር ሪኮመንደብል ነው። ኢትዮጵያ ውስጥ እንግዲህ ለአንድ ፕሪፓሬሽን ቴክኒክ ላይ ማነሪንግ ብንጠቀም ሪኮመንድ ይደረጋል ፈርቲላይዘር። ሌላኛው ተርመሪክ ነው። ተርመሪክ እርድ የምንለው ነው ከምስሉ ላይ እንደምንመለከተው። ይሄም ወሳኝ የሆነ ስፓይስ ነው። ፕሪፓሬሽን ኦፍ ላንድ ተርመሪክ እንግዲህ
the feed light out of the beds and the raids and the furrows and mulching እንጠቀማለን። mulching with dry leaves thick in which layers of cow dung is spread። እዚህ ቦታ ላይ መልቺንግ መጠቀም አለብን። መልቺንግ ስንጠቀም ሶይል ኢሮዥን ይቀንሳል፣ ሞይስቸር ኮንቴንቱ ይጨምራል። ፈርቲላይዘር ነው። የተለያዩ የከብቶችን ኩበት ወይም ደግሞ ከአኒማሎች የሚገኘውን ዌስት ፕሮዳክት እንጠቀማለን። ተርማሪክም በዚህ መጠን ምርቱ ይጨምራል። ይሄን አፕላይ ስናደርግ የተርማሪክ ምርትም ይጨምራል ማለት ነው። so the second mulching is done። ሌላኛው ሁለተኛው መልቺንግ ደግሞ እዚህ ተርማሪክን ስናመርት የምንጠቀመው ከአረምና ከአፕሊኬሽን ኦፍ ፈርቲላይዘር በኋላ ነው። አረም ካረምን በኋላ አረሙ በራሱ መልቺንግ ቴክኒክ እንጠቀምበታለን። መልቺንግ እንግዲህ ጥቅም እንዳለው ዲስከስ አድርገናል። ሌላኛው ወሳኝ የሆነ ስፓይስ ኮረሪማ ነው። ሳይንቲፊክ ኔሙ አፍራማም ኮረሪማ ይሉታል። it's a spice that is ginger family, what you call is zinger brace ይሉታል። it is extensively used in Ethiopia and Eritrean cuisine። በጣም እንግዲህ ኮረሪማን ኤክስተንሲቭሊ የምንጠቀመው እኛ ኢትዮጵያውያንና ኤርትራውያን ናቸው። ካይዝን ስንል ለምግብ ዝግጅት ዓላማ ነው የምንጠቀምበት። ለምግብ ዝግጅት ዓላማ ኮረሪማን በጣም ኮንሱም የምናደርገው እኛ ኢትዮጵያውያንና ኤርትራውያን ለምግብ ዝግጅት የምንጠቀመው ወሳኝ የሆነ ስፓይስ ነው ኮረሪማ። ሌሎችም እነ ተርማሪክም እነ ጊንገርም እንጠቀማለን ማለት ነው። እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ ቻፕተር 5 ይዤላችሁ ቀርባለሁ። ቻፕተር 4 ላይ የነበረን ቆይታ ይህን ይመስላል። በቻፕተር 4 ላይ ግልጽ ያልሆነ ነገር ካለ ኮሜንት፣ አስተያየት፣ ጥያቄ ካለ ጠይቁን። ኮሜንት ሴክሽን ላይ አስቀምጡልን። ቻናላችንን ላይክ፣ ሰብስክራይብ አድርጉ። እናመሰግናለን። መልካም